እንግዲህ ነፍሳቸው በሰላም ትረፍ። ቤተሰቦቻቸውም የዛ ሀገር ማህበረሰብም ሁሉ ኢትዮጵያዊ መጽናናትን እመኛለሁኝ። እና ቀጥሎ ምንድን ነው የሚመጣው? እንደገና ሌላ ጦርነት? ያ ህዝብ አያሳዝንም? ማለት የትግራይ ህዝብ የፈረደበት ነገር አለ? ለቅሶ ራሱ አልቅሶ ያልወጣለት ታይም ላይ እንደገና ለስልጣን ሲፋከቱ ማየት እጅግ በጣም ያማል። ግን ህወሓት ይህንን አልቀበልም ካለች ከመንግስት ጋር የሚኖረው ግንኙነት ይቋረጣል ማለት ነው። ግብፅ ለምሳሌ ሻቢያንና ህወሓትን ለማስታረቅ ጥረት እያደረገች ነው። ከእድሜ ልክ ካዙሪት የጦርነት ማዕበል እንዳትወጣ፣ እንዳትሻሻል፣ እንዳታድግ ነው ሞቲቫ። የጦርነት መጨረሻው ይታወቃል። የትኛውም ዓለም ላይ የተደረጉ ጦርነቶች መጨረሻቸው ድርድርና ስምምነት ነው። ያየሁት የህዝቡ ስሜት፣ የተቃውሞ ስሜት በጣም ነው የገረመኝ። ለህዝባቸው የማይራሩ ጨካኞች እንደሆኑና ለጥቅማቸው ብቻ እየኖሩ እንደሆነ ከህወሓት አባልነት መሰረዝ ከአመራር ቦታ ላይ እና አሁን እንደገና ወደ ሌላ መሻሻል ወደ ማደግ እንደሚሄድ ወደ ሌላ ጦርነት ሊያስኬዱ የሚችሉ ነገሮች መሄድ ትክክል ነው ወይ? አስቶ እንዴት ነሽ? አለሁ ሮቢ፣ እንዴት ነህ? እግዚአብሔር ይመስገን። ሁሉ ሰላም? ሰላም ነኝ፣ እግዚአብሔር ይመስገን። ሰሞኑ ትንሽ ጠፋ ብለናል። በዚህ ዓመት የመጀመሪያ ቪዲዮችን ነው የምንሰራው። አምና ያየሁ ነው የዛሬ ዓመት በጣም ረጅም ጊዜ። እንዴት ነው 2017 እንዴት ተቀበልሽው? 2017 በጣም አሪፍ ነው። ያው ሁልጊዜ አዲስ ዓመት ሲመጣ አዲስ ተስፋ አይደል፣ አዲስ እቅድ ይኖራል እና ቀኑ ነው አዲስ ወይስ እኛ ነን አዲስ መሆን ያለብን የሚለውም ነገር አንዳንዴ ደግሞ ያሳስበኛል። እና ከራስህ ከግል ህይወትህ ደግሞ አልፈ ሀገርህ ላይ አካባቢ ላይ ያለውን ነገር ስታይ የአዲስነት ስሜት ነው ያለው ወይንስ እርሾ እንደተከተለን ነው ስትል ያው የሚያሳስቡ ነገሮች አሉ ማለት ነው። እና ብቻ ጥሩ ነው። ጥሩም የምናደርገው መጥፎም የምናደርገው ያው እኛ ነን እንጂ ቀኑማ በቃ ሁልጊዜ አለ። እውነት ነው። በ2017 ሰብስክራይብ ካላረጉ ተመልካቾቻችን እንዴት ነው የሚሆነው? ሀሌታ ተመልካቾች እንዴት ናችሁ? እንኳን ለ2017 አደረሳችሁ። ያው ሰብስክራይብ አድርጉ፣ ኮሜንት፣ ሼር ትላለ። ሰብስክራይብ ይደረግ። እስቲ 300,000 የመግባት ፕላን አለን እንደነገርናቸው። 500,000 ማድረግ ይችላሉ፣ ምንም ይከለክላቸው። በአንድ ወር ታይም ውስጥ ነበር ያለው። ኦልሞስት አንድ ወር ታይሙ አልቋል። ሰብስክራይብ እኛም በጣም እንትን አይደለንም፣ ግን ሰብስክራይብ ይደረግ። የተመልካቹ ቁጥርና ሰብስክሪፕሽኑ በጣም አይመጣጠንም እና ሰብስክራይብ አድርጉ። ለማስታወስ ያክል ነው። አንድ አሳዛኝ ዜና ሰምተናል ሰሞኑ። ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ በጣም የሚታወቁ በሰላማዊ ትግል በጣም ለረጅም ጊዜ እየታገሉ የቆዩ አባት ናቸው እና እሳቸው ማረፋቸውን ሰምተናል። ምን ተሰማሽ? በጣም ያሳዝናል። አንድ ነገር አዲስ ዓመትን ተሻግረው ነበር እና የእድሜ ባለጸጋ ናቸው። 74 ዓመት እድሜ እንደዚህ አካባቢ ነው የኖሩት እና ብዙውን ጊዜ ከስፔሻሊ ከ83 ዓመተ ምህረት ጀምሮ በኢትዮጵያ የፖለቲካ ትግል ውስጥ ነው የሚታወቁት እና ፕሮፌሰር በየነ ጴጥሮስ በፖለቲከኝነታቸው ብቻ ሳይሆንም በትምህርት ታዋቂነታቸው በስፔሻሊ በባዮሎጂ ትምህርት ዘርፍ እንደገና ሌሎችም ጥናትና ምርምር ስራዎች ዩኒቨርሲቲ ውስጥ በጣም ስም ያላቸው ሰው፣ ብዙ ተማሪዎችን አድቫይዝ የሚያደርጉ ብዙ እና ትልቅ ስም ያላቸው ናቸው። በፕሮፌሽናቸው ብዙ አገልግለዋል እና እሳቸውን ስታስብ ያው ፓርላማ ውስጥ አባል ሆነው ብዙ ጊዜ አይተናቸዋል። የሚያነሷቸውን ሀሳቦችም ከዚህ በፊት እንከታተል ነበረ እና በተለያየ ሰዓት ላይ አቋማቸው ተመሳሳይ አይነት ነገር ሰላማዊ የሆነ የፖለቲካ እንቅስቃሴን በመቀጠላቸው ምክንያት በኢህአዴግ ዘመን ውስጥ ትምህርት ሚኒስቴር ውስጥም እንደዚህ በኃላፊነት የሰሩበት ጊዜ አለ። አሁንም በኃላፊነት ከመንግስት ጋር በተሰጣቸው ሹመት የሚሰሩበት ሁኔታ ነበር ያለው። ስታየው ገባህ አይደለ? የሀሳብ ትግል በማራመድ እንጂ በጠላትነት ላይ የተመሰረተ አይነት ነገር ስላልሆነ ጥሩ ነበረ። ብቻ ባላንስድ ነበሩ ብዬ ነው የማስበው።
እና ስፔሻሊ በክልላቸው በሀዲያ ዞን እንደሚታወቀው ከሆነ ለረጅም ጊዜ ኢህአዴግ ወይም ደግሞ ብልጽግና ምትል በእሳቸው ዘመን እሳቸው በህይወት እስካሉበት ዘመን ድረስ በምርጫ የሚያሸንፉት እሳቸው ነበሩ። እና ይሄ ራሱ ጠንካራ ነገር ነው ስታስበው። ማህበረሰቡ ራሱ በታማኝነት አብሯቸው ነበረ ያለው ማለት ነው። እንደዚህ ከሌሎች የፖለቲካ ስፔሻሊ ከተፎካካሪ ፓርቲዎች የፖለቲካ ሂደት ጋር ስታይ በቋሚነት ህዝብ ተከትሎህ አንተ ላይ ያለው ሀሳብ ሳይናወጥ መቆየት ትልቅ ነገር ነው ብዬ ነው የማስበው። እና ያሳዝናሉ ማለት ያንኛውንም ዘመን ይህንኛውንም ዘመን ፖለቲካ እንደሚያውቅ ሰው ገባህ ማን ያውራ የነበረ እንደሚባለው ትልልቅ ሰዎች በሚሄዱበት ሰዓት ነው ምስክር እያጣህ ነው የምትሄደው። በጣም ቀላል ነገር አይደለም። እና ለስማቸውም ለሰሩት ነገርም መታሰቢያ ቢደረግላቸው መልካም ነው ብዬ ነው የማስበው። በእውነት በጣም ነው የሚያሳዝነው። እንግዲህ ነፍሳቸው በሰላም ትረፍ። ቤተሰቦቻቸውም የዛ ሀገር ማህበረሰብም ሁሉም ኢትዮጵያዊ መጽናናትን እመኛለሁኝ። እና ያው ቀኑ ትንሽ አለፍ ስላለ ነው በእንደዚህ አይነት ስሜት ያቀረብነው እንጂ በጣም በእለቱ ብንሰራው በጣም የሚያስደነግጥ ነገር ነበረ። ትልቅ ሰው እንትን ሲል ድንግጥ ነው የምትለው። የሆነ በቃ ዝም ብሎ አንዳንዴ የማይሞት የሚመስል ሰው አለ አይደለ? እና ያሳዝናል። ግን የሚገርመው ነገር በቃ አይገርምም? የሚፈልጉትን ለውጥ የሚፈልጉትን ህይወት አገኙ ይሆን ትላለህ አይደል? በቃ እንዲህ ታልፋለህ። የሆነ እንደታገልክ ምናምን ታልፋለህ። ሰው ፖለቲካ ማለት ምንድን ነው? ሰዎች ከፖለቲካ ጋር ያላቸው ነገር ምንድን ነው ብለህ ስታስብ እዚህ ምድር ላይ ለአንድ ጊዜ ነው የምንመጣው፣ ድጋሚ አንታይም። እና ያቺ ድጋሚ የማንመጣባትን ህይወት ለአንድ ጊዜ የምንታይባትን ህይወት ግን የሚለወጥ ነገር ላይ ነው የማይለወጥ ነገር ላይ ሰክሪፋይ አድርገን የምንቆየው ብለህ ስታስብ ከፖለቲካ ሰፈር ትንሽ ራቅ ማለት በጣም የተሻለ እንደሆነ አስባለሁ። ብትችል ያስችልህ ስራ ሰርተህ ሌላ ህይወትህን በቃል አይደለ የምትኖርበት አይነት ነገር ሞር ምልህ የፖለቲካ ሰው ስትሆን ፊት ለፊት ስትቀርብ ስትናገር የራስህን ህይወት አይደለም የምትኖረው፣ የህዝብ ኑሮ ማህበረሰብ ተሸክመ ሀገር ተሸክመ ነው ዘመንህ የሚያልቀው ማለት ነው። እና ታልፋለህ፣ ነገር ትሄዳለህ፣ በቃ እርተህ ትሄዳለህ። ከዛ አንጻር አሁን በህይወት ያሉትን ፖለቲከኞች ቢያስቡበት ጥሩ ነው ብዬ ነው የማስበው። ያ ብዙ ማለት ይቻላል። እውነት ነው። እንግዲህ እኔም በፕሮፌሰር በየነ ጴጥሮስ ማለፍ የተሰማኝን ሀዘን መግለጽ እፈልጋለሁ። ለመላ ቤተሰቦቻቸው እንዲሁም ለኢትዮጵያ ህዝብ፣ ለመላ ኢትዮጵያ ህዝብ እግዚአብሔር መጽናናቱን እንዲሰጥ እመኛለሁ። ወደ ቀጣዩ ሀሳባችን ስናልፍ ከሰሞኑ እንግዲህ አንዳንድ የሚወጡ መረጃዎች አሉ፣ ከወደ ትግራይ እየተሰሙ ያሉ። ህወሓት እንግዲህ ባሳለፍነው ጊዜያት ላይ ከፌዴራል መንግስት ጋራ ጦርነት ላይ እንደነበር ይታወቃል። ከዛ በኋላ ደግሞ በስምምነት በፕሪቶሪያው ስምምነት መሰረት እርቅ እንደፈጸሙ ድርድር እንዳደረጉ፣ ከዛም በኋላ የፌዴራል መንግስቱም ጊዜያዊ አስተዳደር እንደሾመ እሱም አቶ ጌታቸው ረዳ እንደነበሩ የምናስታውሰው ነገር ነው በቅርብ ጊዜ ውስጥ። ከዛ ከሰሞኑ ግን እየተሰሙ ያሉት መረጃዎች በህወሓት አመራሮችና በጊዜያዊ አስተዳደሩ ወይም ደግሞ ህወሓት ውስጥ ባሉ አመራሮች መካከል አለመግባባት ተፈጥሯል። ያም አለመግባባት እየተካረረ መጥቶ ከፓርቲ ውስጥ እስከ ማሰናበት ድረስ ደርሷል። እና ይሄ አዝማሚያ ወዴት እያመራ ይመስልሻል? አጠቃላይ ከነበረው ከዚህ ጊዜም ከዚህ በፊትም ከነበረው አካሄድ ምንድን ነው የምንረዳው? አዎ እንግዲህ የፖለቲካን ነገር ኢትዮጵያ ውስጥ እየኖርክ ሚዲያ ላይ እየሰራ ወቅታዊ ነገር ለማቅረብ እየሞከርክ ባላየ አልፈዋለሁ የማትለው ነው አንዳንዴ። እና አንዳንዴ በጣም ገፍቶ ሲመጣ ስፔሻሊ አሁን እንድናወራው ራሱ የፈለግኩት ስታስበው አዲስ ዘመን ከመሆኑም አንጻር በተለይ በቃ እንዲህ አልኩኝ። በቃ ልክ የሆነ አንዳንድ ቪዲዮዎችን
በማይ ሰዓት አረ ዘመን ሲቀየርም በቃ ሁሉ ጊዜ እኛ አንቀየርም ማለት ነው። እዛውስ ነው ያለ ነው። እኔ አሁን እውነት ለመናገር ማለት ነው እንደ ኢትዮጵያ እኔ ስለ ህወሓት ስለ አቶ ጌታቸው አመራር ስለ ምናምን አይደለም። በቃ የትግራይ ህዝብ አካሌ ነው። ገብቷል አይደለም? ወገኔ ነው። ህዝቡ በጣም ነው የሚያሳዝነኝ። የህዝቡ ፔን በጣም ነው የሚያሳዝነኝ። የትኛውም ክልል ላይ አማራም ክልል ብትሄድ ኦሮሚያም ብትሄድ ስፔሻሊ በጣም ብዙ እንደዚህ አይነት ውጥረቶች ያሉባቸው አካባቢ እውነት ለመናገር ማናችንም ቢሆን ግማሽ እንቅልፍ ግማሽ ሰላም ነው ያለን። የእውነት ፔኑ ይሰማናል። እንደ አንድ ኢትዮጵያዊ ይሰማናል። ፔኑ በጣም ነው የሚሰማን እውነት ለመናገር እና ለህዝቡ የሚታሰብበት ሁኔታ የለም ማለት ነው። እንደገና ህዝቡ ውስጥ ያለውን አሁን ለምሳሌ ይህን ቪዲዮ ለመስራት ምክንያት የሆነን አቶ ጌታቸው የተለያየ ቦታዎች እየሄዱ ከማህበረሰቡ ጋር ውይይት ለሚያደርጉ በሚነሱበት ሰዓት ላይ ያየሁት የህዝቡ ስሜት፣ የተቃውሞ ስሜት በጣም ነው የገረመኝ። እንደገና ደግሞ ወደ ስብሰባው ሊገቡ ሲሉ ራሱ ህወሓት ከፍተኛ ተጽዕኖ የመፍጠር አይነት ነገር፣ የአቶ ጌታቸውን አስተዳደር ያለመቀበል፣ ቦታ ያለመስጠት፣ እሱም ብቻ አይደለም ከህወሓት አባልነት መሰረዝ፣ ከአመራር ቦታ ላይ ወደ 15 ነው 16 የሚሆኑ ሰዎችን በስም የተጠቀሱ ሰዎችን ማባረር እና የአንድ ወር የእንትን ጊዜ ሰጥተናቸው ነበረ። ያንን አልተጠቀሙበትም። የይቅርታ ጊዜ ይቅርታ ብለው እኮ ምን ማለት መሰለ፣ ይቅርታ ህወሓትን ጠይቀው እንዲመለሱ ያለው ከመንግስት ጋር ተለያይተው ማለት ነው። ማለት አሁን ትንሽ ከመንግስት ጋር በስምምነት እንደ ጊዜያዊ አስተዳደር ሆነው ምንም ቢሆን ተከፍቷል አይደል? ከትግራይ ጋር ያለው ነገር አውሮፕላንም ይሄዳል፣ የተለያዩ እንቅስቃሴዎች አሉ። በጣም ረጅም ጊዜ በጦርነት ባሳለፉ ሰዓት ላይ ተዘግቶ የነበረውን ስቃይ እናያለን። አሁን ትንሽም ቢሆን ተንፈስ ያለበት ሁኔታ ነው ያለው። ህዝቡ ከጦርነቱ ካለበት ትራውማ ለመውጣት ረጅም ጊዜ ምን ያህል ዘመን እንደሚፈጅ ራሱ የማይታወቅበት ሁኔታ ውስጥ ባሉበት ሰዓት ግን ትንሽ ጊዜያዊ አስተዳደር በመኖሩ ምክንያት ትንሽ ሪሊፍ የተገኘ ይመስለኝ ነበር። ትንሽ ወደ ሰላም የመምጣት በቃ የተረጋጋ ሕክምና የማግኘት መድኃኒት የማግኘት የተለያዩ በፊት የቀሩ አገልግሎቶች የስልክም ሆነ ምን የመጠቀም አይነት ነገሮች የነበሩበት ሁኔታ ነበረ። ያ በመሆኑ ግን ህወሓት ይህንን አልቀበልም ካለች ከመንግስት ጋር የሚኖረው ግንኙነት ይቋረጣል ማለት ነው። እና ቀጥሎ ምንድን ነው የሚመጣው? እንደገና ሌላ ጦርነት? ያ ህዝብ አያሳዝንም? ማለት የትግራይ ህዝብ የፈረደበት ነገር አለ። ላለፉት 50 ዓመታት በተለያየ ሁኔታ በተለያየ የመንግስት አስተዳደር ውስጥ ህዝቡ እንደ ህዝብ በተለያየ ርዕዮተ ዓለም በተለያየ አስተሳሰብ ምክንያት ጦርነት ላይ ገባህ አይደለ? ጦርነቱ እስከ አያት የደረሰበት ማለት ነው። አያት ታግሏል፣ ልጅ ከዛ የልጅ ልጅ እንደዚህ እያለ የሚመጣ ነው ማለት ነው። እና አሁንም ለህዝቡ የሚታሰብበት ሁኔታ የለም። ምንድን ነው የሚፈልጉት ማለት አላቅም እኔ። አሁን የተለያዩ ዜናዎች እንደዚህ ከውጭ ያሉትንም ለመስማት ስሞክር እንደ በፊቱ ህወሓትን መንካት ማለት የትግራይ ህዝብን መንካት ማለት አይደለም። አሁን በደንብ ተለይቶ ወጥቷል። ገባ? እና አመራሮቹ ጋር ያለው ሀሳብ ያለ መቀየር፣ ያለ መለስለስ፣ ከዘመኑ ጋር ያለ መሄድ ሁኔታ ያለው መካረር ለህዝብ የሚሰጠው ጥቅም አለ ወይ? ይሄ ህዝብ እረፍት አይፈልግም ወይ? ይሄ ህዝብ የሆነ ቦታ ላይ ማረፍ አይፈልግም ወይ? በጣም የሚያሳዝኑ ዜናዎችን ነው የምንሰማው። ከአንድ ቤት አምስት ልጅ የሞተበት እናት አባት የሞተበት ልጆች ወላጅ ያጡበት ወላጆቻቸው የጠፉበት እስካሁን ያልተገኙበት ህፃናት በሰቆቃ ውስጥ ያሉበት በጣም ብዙ አካላቸው የጎደሉ ሰዎች ያሉበት ያሳዝናል። አንድ ቤት ውስጥ ለምሳሌ ያህል አባትና ልጅ በተለያየ ጦርነት በዛኛው ጦርነት እግራቸውን ያጡ አባት፣ ከዛ በዚህኛው ጦርነት ደግሞ ወጣት ልጃቸው እግራቸውን አጥቶ በደንብ በጆሮ የሰማሁት ታሪክ ነው። በነገራችን ላይ እንደዚህ የተለያዩ ሰዎች ሲመጡ
እኔ ለኢትዮጵያ ያለኝ ልብ ያውቃሉ። ኢትዮጵያ ማለት የኢትዮጵያ ሕዝብ ጠቅላላ ነው። እውነተኛ የሆነ አስተሳሰብ ያለው እና በደንብ በቃ ፌርሊ የሚረዳኝ ሰው ይረዳኛል እና ብዙ ታሪኮችን ይነግሩኛል እና በሚነግሩኝ ሰዓት ላይ በጣም አልቅሼ ያለፍኩባቸው ጊዜያቶች አሉ። ከቤት ለመውጣት ክራንች እንኳ ለመጠቀም ክራንች ሳይኖራቸው ቤት ውስጥ አንድ ክራንች ከሆነ ያለው አባትና ልጅ ይጣላሉ። ዛሬ አንተ ቤቷል እኔ ይዤ ልውጣ። ከዚህ በላይ ህመም የለም። ሌላም በጣም ብዙ ህመም አለ፣ በጣም ብዙ ህመም አለ። የሚሻለው በቃ የተለያየ ቦታ ላይ ያለ ህዝብ ጠቅላላ ማለት ነው ለተጎዳው ህዝብ ደርሶ እንደገና የሆነ ምንም አልንምን መቼም ሰው ነው ለሰው መድኃኒት። ከፖለቲካዊ አመለካከት ውጪ ያሉ በጣም ብዙ ጤነኛ ሰዎች አሉ የትኛውም የኢትዮጵያ ክፍል ላይ በውጭ ሀገርም ቢሆን እና ለህዝብ የሚደርሰው ህዝብ ነው። እንደዚህ አይነት ህመሞቻችንን የምንተካከምበት አዲስ ዘመን አዲስ ዓመት ቢሆንልን በጣም ምኞቴ ነበረ እና አሁንም ገና በጣም ከጥልቅ ችግር ውስጥ ሳይወጣ እንደገና ወደ ሌላ ችግር መነሳት በፊት ብዙ ጊዜ አይተህ ከሆነ እዛው ለዛው እርስ በርስ ጸብ እንደዚህ ግጭት ምናምን የለም ነበር። በአንድ ሀሳብ ነበረ ብዙ ጊዜ የሚስማሙት። አሁን ግን ሀሳባቸው እንደዚህ እየተከፋፈለ ከመጣ እንደገና ከሌላም አካል ጋር እየተጣላ እዛ ውስጥም ደግሞ እንደገና እየተከፋፈልክ እያልተስማማ ከሄድክ የምትሸሸግበት ጥግ ነው የምታጣው። ኦኬ፣ ምንድነው ከጸብ ከብጥብጥ ከጦርነት ምንም የሚተርፍ ነገር እንደሌለ ነው ይሄ የሚያሳይህ። ከዘመን መማር አለብን፣ ከሂደት መማር አለብን። ዓለም በጣም እየተቀየረች ነው ያለችው። እንዴት እኛ እዛ ውስጥ እንቆያለን? መሸነፍ አይደለም። እውነት ለመናገር የህወሓት አመራሮች አሁን ያላቸውን ማክረ እኔን ግን አንድ ትንሽ እኔን ይሰሙኛል ይሰሙኝ ይችሉ ግድ የለም ሀሳቡ አየር ላይ ይሁ ቢያንስ ልተንፍስ። ግን የእኔ አይነት በጣም ብዙ ሰው አለ እንደዚህ የሚያስብ ብዬ አስባለሁ። መሸነፍ አይደለም ማለት በቃ ወደ ስምምነት መምጣት ወደ አንድነት መምጣት መሸነፍ አይደለም፣ ለቀጣይ ጀነሬሽን ማሰብ ነው። ለቀጣይ ጀነሬሽን ማሰብ ነው ምንም ማለት አይደለም። በጣም ብዙ ሰዎች ማለት ነው ብዙ ሀገሮች አሁን አደጉ የምንላቸው ሀገሮች የሆነ ሰዓት ላይ በቃ ጦርነት ነው የነበሩ። ለምሳሌ ሩቅ ሳትሄድ አቶ ጌታቸው ከጦርነት በፊት የነበሩት ነገር፣ ከዛ ከመንግስት ጋር አሁን አብረው እየሰሩ ያሉበት ነገር ምንድን ነው? ዘመናዊ ፖለቲካ ትንሽ የሆነ ነገር ሰጥተ የሆነ ነገር ትቀበላለ አይነት ነገር። ለምን? ቀጣይ ከሚመጣው አስከፊ ነገር ለመዳን። በአንድ ጊዜ ሁሉ ነገር ታክሞ ሁሉ ነገር ተስተካክሎ ላያልቅ ይችላል፣ ግን ቢያንስ ወደ ሰላም ሊያስኬድ የሚችል ነገር። ፕሪቶሪያ ድረስ ሄደው እኮ የተስማሙት የተወያዩት ለዛ ነው አደለ? ቢያንስ ወደፊት ሊያራምድ የሚችል የሆነ መስመር እንሰራለን ብለው በማሰብ ነው አደለ? ጦርነት እኮ በመጀመሪያ ደረጃ የሚመረጥ ነገር አይደለም፣ የምትፈልገውና የምትገባበት ነገር አይደለም። ግን ከገባህበት በኋላ ራሱ በስምምነት ነው የሚቋጨው። ያው የሚያልቅ የፈረደበት ያልቃል፣ አካሉ የጎደለው አካሉ ይጎድላል፣ ከዛ በኋላ ስምምነት ይኖራል። እና አሁን እንደገና ወደ ሌላ መሻሻል ወደ ማደግ እንደሚሄድ ወደ ሌላ ጦርነት ሊያስኬዱ የሚችሉ ነገሮች የሚሄድ ትክክል ነው ወይ? የህዝቡን ብሶት ስታይ ህዝብ ውስጥ ያለው የሚቃወሙበት ነገር የሚናገሩበት ቶን ድፍረታቸውን ስታይ፣ እሺ አሁን ለምሳሌ ጊዜያዊ አስተዳደሩ የአቶ ጌታቸው መንግስት ነው አይደለ? መንግስት ማለት ነው አይደለ? ግን እሱን የሚናገሩበት ድፍረት፣ ኃይል፣ ኢነርጂያቸውን አይተሃል? እና ፍርሃት የሚባል ነገር የለም። ያለ ምንድን ነው ያለው? በመኖርና በህይወት መካከል ያለ ልዩነት ሲጠፋብህ፣ ተስፋ ስትቆርጥ፣ የተጎዳህበት መጠን የቆሰልክበት መጠን ነው እንደዛ የሚያደርግህ ብዬ የማስበው። ኃይለኛ ፔን ነው የምታየው። ግን መሪዎች ይህን ነገር የማስተካከል እድል አላቸው አሁንም ቢሆን እና ወደ ሌላ ጦርነት ሊያስገባ የሚችል አካሄድ ነው የማየው። እና አዲሱ ዓመትን በእንደዚህ የሚቀጥል ከሆነ በቃ በጣም ነው የሚያስጠላው።
ከዚህም በፊት አንስተነው ነበር በነገራችን ላይ ትግራይ ላይ በነበረው ጦርነት ያለውን ሳይኮሎጂካል ትራውማ አንስተን ነበረ። እንደ ህዝብ ገና የሚጠብቀን የ20 ዓመት የ30 ዓመት እና የ50 ዓመት የቤት ስራ ፊዚካል ዲስትራክሽን ብቻ አይደለም ወይም ደግሞ ይሄ የውድመቱ ብቻ አይደለም። አሁን ደግሞ በህይወት ያለ ሰው ያለበት ሳይኮሎጂካል ትራውማ ቀላል አይደለም። ኦኬ ሶ የዛኔም በጦርነቱም ጊዜ ተመልካቾች አስተውሳሉ እኛ የጦርነት መጨረሻው ይታወቃል። የትኛውም ዓለም ላይ የተደረጉ ጦርነቶች መጨረሻቸው ድርድርና ስምምነት ነው። ሶ መጨረሻው የሚታወቅ ነገር ከሆነ ለዚህ ሊስት በሆነ ዲስትራክሽን ወይም ደግሞ በትንሽ ዲስትራክሽን ብቻ ወደዛ የሚመጣበት መንገድ ቢፈለግ የተሻለ ነው። ሶ ጊዜ በጨመረ ቁጥር ነገሩን ባወሳሰብ ነው ቁጥር ለአንደኛ ለመፍታት እየከበደ ነው የሚመጣው። ሁለተኛ ነገር ደግሞ የምናጣው የሰው ቁጥር በዛው ልክ ነው የሚሆነው። ስለዚህ በየትኛውም ዘመን ፖለቲከኞች ወጥተው ተዋግተው ተተኳክቶ አያውቁ። ኦኬ የሚማገደው የደሃ ልጅ ነው፣ የሚማገደው ወጣት ነው፣ ፊቸር ያለው ነገ ያለው ወጣት ነው። ስለዚህ ይሄኛውን ለመረዳት እንደ ትግራይ አመራሮች ቅርብ የሆነ ሰው አለ ብዬ አላምነው። በጣም ለጉዳቱ ቅርብ የሆነ ሰው አለ ብዬ አላምነው። ኦኬ ሶ ይሄ አሁን ከስምምነቱ በኋላ የነበረው አየር የነበረው የሰላም አየር ከየትኛውም ችግሮች በላይ ውጤታማ ነው ብዬ አምናለሁ እኔ ከነ ችግሮቹ ከየትኛውም ነገር በላይ የሰላም መጥፎ ስለሌለው ማለት ነው። ሶ አሁንም ደግሞ እንደዛ አይነት መንገዶችን ስታይ በጣም ያማል። ገና ህዝቡም ገና መርዶ ራሱ ተነግሮ ያላለቀበት ታይም ገና ፔኑን ራሱ እንትን ያላለበት ታይም ያላወጣበት ታይም ለቅሶ ራሱ አልቅሶ ያላወጣለት ታይም ላይ እንደገና ለስልጣን ሲፋከቱ ማየት እጅግ በጣም ያማል። ስልጣንስ ምንድን ነው? ምንድን ነው ማለት እዚህ ጋር ይሆን አይጠፋብህ? ምንድን ነው ቫልዩ አይጠፋብህ? ምን ማለት ነው? ለሰው ካልሆነ አይደለ? ቦታውን ይዘኸው አንተ አስበዋል። እዚህ ሴንትራል ጋቨርንመንት ካለው ጋራ ሁልጊዜ የምትዋጋ ከሆነ እንዴት ነው? የቱ ጋ ነው የስልጣን ጥቅም? ምንድን ነው? ምንስ ሊያመጣ ነው? መጨረሻ ላይ ለህዝቡ ምን ሊሰጥ? ይህም በጣም የሚያሳስብ ነገር ነው። በደንብ እንግዲህ ከነሱ ጥቅም በላይ አልፈው የህዝቡን ጥቅም ካላዩ አሁንም ወደ ጦርነትና ደግሞ እርስ በርስ መሆኑ በጣም እኮ የሚገርም ነገር ነው። ባይዘው እነሱ አንድ ላይ ሆነው ነበር አይደለ? ከፌዴራል መንግስቱ ጋር የነበረው ጸብ፣ ከዛ ደግሞ እሱ ሶልቭ ከተደረገ በኋላ ደግሞ እንደገና እርስ በርስ መጀመር ማለት በዚሁ የሚቀጥል ከሆነ የትኛውም በትግራይ ክልል ያሉ አመራሮች ለህዝባቸው የማይራሩ ጨካኞች እንደሆኑ እና ለጥቅማቸው ብቻ እየኖሩ እንደሆነ የሚያመላክት ነገር ይሆናል ብዬ ነው የማስበው። ምክንያቱም እንዳልነው እንግዲህ አሁን ሞደርን ታይም ነው። በቃ አትሊስት 2024 ነን ያለ ነው፣ 21st ሴንቸሪ ላይ ነን ያለ ነው። ስለዚህ በ1970ዎቹ የነበረ የፖለቲካ አካሄድ አሁን በ2024 አያስኬድም አይደል? ትንሽ ፍሌክሲብል መሆን ጥሩ ነው ብዬ አስባለሁ ከህዝቡ ጥቅም አንጻር። ኦኬ ሶ እኔ በጣም ነው ግራ የሚገባኝ። አሁንም እንደዛ አይነት ሞራል ሳይ እንደዛ አይነት የሆነ የለም። ይሄ ለጸብ ያላቸው እንትን ይሄ ለጦርነት ያላቸውን እንትን ምናምን ሳይ ህዝቡም ይቀበላቸዋል ብዬ አላምንም። ምክንያቱም ከዚህ በላይ ምንድን ነው የሚመጣበት? አዎ ውጭ ያሉ በፊት የነሱ በጣም ደጋፊ የነበሩ ጋዜጠኞች አሁን ስማቸውን እየጠሩ እያብጠለጠሏቸው፣ በጣም በመጥፎ ቃላት እየተናገሯቸው ጭምር ነው ተቃውሟቸውን እያሰሙ ያሉት። በዛም ውስጥ ያሉት አሁን ለምሳሌ ባይቶና እና አቶ ዮሴፍ በርሄ የህወሓት አካሄድ ትክክል እንዳልሆነ መግለጫ አውጥተዋል። አሁን ያን ስታይ እዛው ትግራይ ውስጥ ያለ ፓርቲ ነው። ስለዚህ ሞር እዛው ውስጥ ያሉት ራሱ እንደዚህ የመከፋፈል የመጣላት የመጋጨት አይነት ሁኔታ ግሩፕ የመለየት ጎራ የመለየት ነገር ይኖራል። እመኑኝ፣ ከመከፋፈል ከመለያየት ከመጣላት ውስጥ ሌላ አዳዲስ ጦርነቶችን ሊፈጥር የሚችል ነገር እንጂ የሚወጣው ስምምነት አይወጣም። እና አሁን ለምሳሌ አቶ ጌታቸው አይተ ከሆነ እንደዛ ህዝብ በጣም በሚጮህባቸው በሚናገራቸው ሰዓት ላይ ስሜታቸውን ካልም አድርጎ ለማወያየት የፈለጉበት መንገድ በቃ የሆነ የተረዱት ነገር ያለ ይመስለኛል። ወደፊት መራመድ እንደሚያስፈልግ የተረዱት ነገር ያለ ይመስለኛል እንጂ ማንም እኮ የሆነ ነገር ተመችቶት አይደለም። ለምሳሌ ትላንት ትጣላ ከነበረው ጋራ የሆነ ስምምነት ፈጥረ ስትሄድ ጥያቄዎች ሁሉ ተመልሰውል ላይሆን ይችላል። ግን ቀጥሎ ከሚመጣው ዳሜጅ የተሻለ አማራጭ በሎጂክ ትምህርት አቮይዳንስ አፕሮች የሚባል ነገር አለ። ሁለቱም አቮይድ የምታደርገው ግን የተሻለውን አቮይድ የምታደርገውን ነገር ትመርጠዋለህ ማለት ነው።
ሁሉም የማይሆን በሚሆንበት ሰዓት ላይ እና መቀየር አለበት ብዬ ነው የማስበው። ምንም የሚያቀት ነገር የለም። እና ሌላው ቀሪው የኢትዮጵያ ሕዝብ የሆነ አካባቢ ላይ የሆነ ጦርነት እየተካሄደ ነው ብቻ ብሎ ማሰብ የለበትም። እታች ያለው ደቡብ ጋ ያለው፣ ምዕራብ ጋ ያለው፣ ምስራቅ ጋ ያለው፣ ሰሜን ያለው ሁሉም ኢትዮጵያዊ የሆነ ቦታ ላይ የሆነ ችግር ሲፈጠር የኔ የሆነ አካሌ እየተጎዳ ነው ብሎ በማሰብ መጸለይ አለበት። በተቻለው መጠን ለሰላም ማዋጣት አለበት። የአንዱ ህመም የአንዱ ህመም ነው። እውነት ለመናገር አንተ ጦርነት ውስጥ ገብተህ አትታኮስ ይሆናል። አሁን ኢትዮጵያ ውስጥ ያለ ከፍተኛ የሆነ የኑሮ ውድነት የመጣው የዚህ ውጤት ነው። የትኛውም የአገሪቷ ክፍል ላይ የሚኖርን ሰው አፌክት ያደርጋል። ጦርነት ይጎዳል፣ ጥቅም የለውም። በዓለም አደባባይ አንገትህን የሚያስደፋ የማያስከብር ነገር ነው። የተለያየ ሀገር ሰዎች እንደዚህ አይነት አንዳንዴ ከሆኑ ዜጎች ጋራ ብሽሽቅ ነገሮች እንዳጋጣሚ አንድ ቴብ ላይ የሚካሄድ ስሰማ ነበረ እና እኛን የሚያበሽቁበት መንገድ ምን እንደሆነ ልንገር። እናንተ በብሔር የምትጋጩና የምትስማሙ የማትስማሙ ህዝቦች እርስ በርሳችሁ አይነት ነገር ልክ እንደ ብሽሽቅ ነገር ስሰማ የምር አዝኜ ነበረ። አዲስ እንትን ተገኘችልና ያ አዲስ አንገት ማስደፊያ የሆነ ነገር አድርገህ አንተ በስፖርት ምናምን ለምሳሌ ሁላ አሸንፈህ ደረትህን መንፋት አትችልም ማለት ነው። ያቺ ሳብ ትደረጋለች። በፊት የረሃብ እንደዚህ ነበረ የሚባልብህ። አሁን ይሄ ልክ አይምሮ በደንብ የማያስብ ህዝብ አይነት ነገር የለም። የበታች በጣም ኋላቀር ህዝብ፣ ኋላቀር አስተሳሰብ ያለው አይነት ነገር እና ሁላችንን የሚነካል። ማንም የማይነካው የለም። እና ሌላው የኢትዮጵያ ክፍል ላይ ያለ ህዝብ ጠቅላላ መስማማት አለበት፣ እንትን ማለት አለበት፣ መጸለይ አለበት። የእኔ ጉዳይ ነው ብሎ አደባባይ ወጥቶ ሚዲያም ላይ ባያወራ ምን ባይልም መጸለይ አለበት ስለ አጠቃላይ ኢትዮጵያ ክፍል እና አንድ ነገር ሲነካ ራስ ሲነካ እግርህ ይነካል፣ አፍንጫ ሲነካ አይን ያለቅሳል እንደሚባለው በሌላም በአማራም ክልል ያለው የጦርነት ነገር በተቻለ መጠን ወደ ሰላም የሚመጣበትን መንገድ ሊያመጣ የሚችል ሀሳብ ያላቸው ሰዎች ወደፊት መምጣት፣ በመንግስትም በኩል ነገሮችን የመቀየር ሁኔታ መታሰብ አለበት። እንደ ሀገር መኖር ካለብን ሰላምን ማወጅ፣ ሰላምን መናፈቅና ለዛ መስራት ልፍስፍስነት፣ አላዋቂነት ምናምን አይደለም። በቃ ሞከር ነው። ጦርነት ብዙ ያመጣልን ነገር ከሌለ ያለንን እየጨረስን ነው የምንሄደው። እና በዚህ ሁኔታ ደግሞ በጣም በሚያሳዝን ሁኔታ እነ ግብጽ እየደገሱልን ያለው ነገርም ቀላል ነገር አይደለም። በጣም ቀላል ነገር አይደለም። እንደዚህ እንደ ትራያንግል ተያይዞ የመጣ ነገር ግብጽ ለምሳሌ ሻቢያንና ህወሓትን ለማስታረቅ ጥረት እያደረገች ነው። ግብጽ ማስታረቅ፣ መታረቅ ደስ የሚል ቃል ነው፣ ግን ከግብጽ ነው የመጣው እና ግብጽ የምትጠነስሰው ጥንስስ የምትጠምቀው መጠጥ የምር ለኢትዮጵያ ሰላም የሚሰጥ ነው? ኢቭን ለኤርትራውያን አስባ ነው? ለትግራይ ህዝብ አስባ ነው? ሁለቱን ማስታረቅ የምትፈልግበት ሞቲቫ ምንድን ነው? እንደውም ከዚህ በፊት ለጸቡ እንደዚህ መነሻ የሆነ አቶ ጌታቸውም እንደዚህ አንድ ጊዜ ሄደው ከኤርትራ ጋር ያለውን ስምምነት ለመነጋገር አይነት ነገር፣ ግን በግብጽ አሸማጋይነት ከማን ነው እየተጠመቀ እየተሰጠን ያለው? ማለት ያው አጠቃላይ ኢትዮጵያን ትልቋን ኢትዮጵያ ማለት ነው ለማዳከም በጦርነት ኃይሏን ለማሳጣት የማጠቅም ሀገር ለማድረግ ነው። በዚህ ከመቋዲሾም በኩል የሚሰማው ነገር ከግብጽ በኩል የምታየው ነው። እኛም በተቻለን መጠን የኤርትራ ህዝብ ከኢትዮጵያ ህዝብ ጋር አሁን እህትና ወንድም ነው፣ በተለይ ባለፈው በተፈጠረው ነገር ወደ መስማማቱ፣ ወደ እርቅ፣ ወደ ወንድማማችነቱ ብንሄድ ብቻ ነው የሚሻለን። እኔ አሁን እንደ ህዝብ ሆኜ ሳወራ ህዝብ የማይወደው ነገር ነው፣ ህዝብ የማይፈልገው ነገር ነው መንግስታት እያደረጉ ያሉት ነገር እና ከግብጽ ተጠምቆ የሚመጣ ነገር ለማን ነው ጤና የሚሰጥ? ሪሊ ግብጽ አሁን ለምሳሌ የምር
የምር ኤርትራ በሰላም ውላ እንድታድር ትፈልጋለች? ኤርትራ ትልቅ ሀገር እንድትሆን ትፈልጋለች? ትግራይ ውስጥ ያለ ህዝብ በሰላም እንዲኖር ትፈልጋለች? ግብጽ እና ልታስማማ ነው የምትፈልገው? ጠቅላላ እኛን መሰረታዊ ጠላቷችን ነች እሷ፣ መቼም ቢሆን ማለት ነው። አሁን የኢትዮጵያ ሴንትራል ጋቨርንመንት ማንም ይሁን ማን፣ ለምሳሌ ሌላ ፓርቲ መጣና አሸነፈ እና መንግስት ሆነ እንበል፣ ኦኬ። ሁል ጊዜ ግን ግብጽ ልንገርህ አይደለ ኢትዮጵያን ከሚገዛው አካል ጋር ጸብ መፍጠር ነው የምትፈልገው፣ እና ያንን ተቃዋሚ የሆነን ጠቅላላ ሳፖርት ማድረግ ነው የምትፈልገው። በፍጹም እዛ ጋር ተቃዋሚ ሆኖ የሚቆምን ኃይል ለማጠናከር እና የተሻለ መንግስት ለኢትዮጵያ ይዞላት መጥቶ ኢትዮጵያ እንዲያልፍላት አይደለም። ከእድሜ ልክ ከአዙሪት የጦርነት ማዕበል እንዳትወጣ፣ እንዳትሻሻል፣ እንዳታድግ ነው ሞቲቫ እና ይሄንን መረዳት ያቅተናል ብዬ አላስብም። ይሄንን መረዳት አያቅተንም። እና አንዳንዴ እኛ እንኳን እዚህ ታች ያለ ነው እንደምንረዳው እላይ ያሉት ፖለቲካ አመራሮች ሳይረዱት ቀርተው ሁለት ባልና ሚስቶች እንዲጋደሉ የሚፈልግ ጠላት ማለት ነው የሆነ የሆነ ሞቲቫ ሲይዞ እንደገና እነሱና አሸማጋይ ሆኖ ሲመጣ አይነት ነገር የማይሆን ነገር ነው። መታሰብ ያለበት ረጅም ርቀት ላይ ሄዶ ውጤቱ ምንድን ነው የሚመጣው፣ የምር አስባልን ነው ወይ የሚለው ነገር ነው መሆን ያለበት። ይህንን እንግዲህ የምንናገረው እንደ አንድ ሀገርን እንደሚወድ ዜጋ፣ ሁሉንም ህዝብ በኩል እንደሚያይ አንድ ዜጋ የተሰማንን ነገር ለመናገር ነው በአዲስ ዓመት። እና ደግሞ ሁልጊዜ ነገሮችን የሚቀይረው የሰዎች ሀሳብ ብቻ ሳይሆን የእግዚአብሔርም ሀሳብ ስለሆነ ሁሉም በየእምነቱ ጸሎቱን አያቋርጥ። እስካሁንም የቀጠል ነው፣ እስካሁንም የኖር ነው። በጣም ከዚህ በላይ ብትንትናችን ያልወጣው በእግዚአብሔር ኃይል ነው፣ በህዝቡ ጸሎት ነው። እና ስንጸልይ ደግሞ ይቅር እንባባል፣ ከልባችን ይቅር እንባባል። እኔ እዚሁ አሁን ለምሳሌ ያህል በተለያየ ዘመን ላይ በተለያየ ሰዓት ላይ በንግግሬ ያስከፋሁት ካለ፣ በማይሆን ኢሞሽን ውስጥ ሆኜ የተናገርኩት ካለ የእውነት ከልቤ ይቅርታ ጠይቃለሁ። እና ሁሉም እንደዚህ በይቅርታ መንፈስ ውስጥ ሆኖ ጸሎቱን ቢያደርስ እግዚአብሔር ይሰማናል፣ መቀየራችን አይቀርም። ተስፋ አለን እኮ፣ ተስፋ ስላለን ነው ወተን የምናወራው። አንድ ቀን ኢትዮጵያ እንደ ሀገር ትቆማለች ከኤርትራ ጋራ በሰላም በቃ ጥሩ አንድ አይነት ህዝብ ሆኖ አንድ ህዝብ ሆኖ ይኖራል ብለን እናስባለን፣ እናምናለን። እንደዚህ ማመናት ሊስት ይሻላል፣ ከጦርነት ሀሳብ ይሻላል። የትግራይ ህዝብ ሪሊፍ አግኝቶ በሰላም እንዲኖር እንፈልጋለን። የአማራ ህዝብ በሀገሩ ሪሊፍ አግኝቶ በቃ በሰላም እንዲኖር እንፈልጋለን፣ እንመኛለን። ኦሮሚያ ሁሉም ጋር ያሉት በደቡብም ያሉት በምስራቅ ያሉት አሁን የውጭ ኃይሎች በተለያየ ሰዓት ላይ ከእኛ ጋር ጦርነት ግጭት ለመፍጠር በሚያስቡ ሰዓት ላይ በተለይ የውስጥ አንድነታችንን ማጠናከር ነው ያለብን። ይሄ ደግሞ ይጠቅመናል እንጂ አይጎዳንም። የምርም እንሻገራለን። አትሊስት እኔ እንግዲህ የምናገረው የኔ አይነት አስተሳሰብ ላላቸው ዜጎች ይሁን እስቲ ከእንደዚህ አይነት ወሬ እንወጣለን ብለን እናስባለን። በጣም የሚያሳዝነው ነገር ስለ ኢትዮጵያ ፖለቲካ አላወራ በቃኝ እንዴ ምናምን ብለህ አንድ ዓመት ሳታወራ አርፈህ ስትመጣ ጉዳዩ ግን ስቲል ፍሬሽ ነው። አይገርምም? ስቲል ፍሬሽ ነው። በቃ ምንም ትተኸው እንደሄድከው ማለት ነው፣ ምንም ችግሩ ሳይቀየር። ሶ ይሄ ያሳስባል። ቢያንስ የተቀየረ ዘመን ላይ ልክ እንደ ኮሮና አሁን ለምሳሌ መጥቶ ዓለምን ዝግት አድርጓት በቃ አንኖርም ብለን አንድም ጦስ ደግሞ እሱ ነው ያመጣብን። ታውቃለህ አይደል? የአውራ ጉንፋን ጊዜ ምርጫ አይካሄድም ተብሎ አይ እኛ ምርጫ እናካሄዳለን፣ ከዛ በኋላ ነው ትልቁ ችግር የመጣው። እንዴ ኮሮና የፈጠረው ችግር ኢትዮጵያ ውስጥ እስካሁን መቆየቱ አያሳዝንህም? ምክንያቱም ኮሮና አለፈ እኮ ዓለምን እንጧት አናውጧት ምናምን አለፈ። ሰው ከማስክ ተገላገለ እያለ አየር እየተነፈሰ ነው ያለው።
በዛ ምክንያት ግን የተጀመረ ኢትዮጵያ ውስጥ ጦርነት እስካሁን አለ። ላለመለወጥ መፈለግ፣ አንድ ቦታ ላይ እንደዚህ ተተክሎ መቆየት ያሳዝነው። እና ብዙ ችግሮች መጥተው ያልፋሉ፣ ይቀየራሉ። የእኛ የጦርነት ታሪክ ግን እኛ ሁልጊዜ የመዋጋት ታሪክ ማለፍ አለመቻሉ ያሳዝናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለሕዝባችን፣ ለመንግስት፣ ለአጠቃላይ ፖለቲካ መሪዎች ማስተዋልን ስጥ። በእውነት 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 ይህንን ነው የምለው። እና በቃ ቢበቀን አሪፍ ነው ወደ ውስጥ በጣም ሳልገባ። እውነት ነው እንግዲህ ሁልጊዜም ለሀገራችን ሰላም ነው የምንመኘው። እግዚአብሔር መልካም ጊዜ ደግሞ ያምጣልን። ሁልጊዜም የምንመኘው ሰላም ነው። የኢትዮጵያ ህዝብ ሰላም ይገባዋል። የኢትዮጵያ ህዝብ የተሻለ ህይወት ይገባዋል። በሁሉም የሀገራችን ክፍል ያለ ህዝብ ምስኪን፣ ሃይማኖተኛ፣ ሰው አክባሪ፣ ፈጣሪውን የሚወድ ነው። ለዚህ ለዚህ ምስኪን ህዝብ እንደዚህ አይነት ችግሮች አይገቡትም። የተሻለ ህይወት ይገባው ነበር እና እንዳለመታደል ሆኖ በዚህ ዘመን ላይ በዚህ ውጥረት ላይ በዚህ አይነት ነገር ላይ ሆነን ይህንን እያወራን ነው እንጂ እንደ ሚዲያም በጣም ብዙ ብዙ ነገሮችን ከቨር ልናደርግ ብዙ ህብረተሰብ ልናስተምር ይገባ ነበረ። ግን አሁንም ተመልሰን ይህንን ኢሹ በማውራታችን እኔ ራሱ በጣም ይከብደኛል። ምንም በቃ ሳይመቸኝም እንደዚህ ራሱ እያወራ ያሉ ተመልሰ መተ ከስንት ጊዜ በኋላ እንደገና ይህንን ማውራት የሚያዋጣ ነገር አለ። እውነት ለመናገር ስለ ፖለቲካ ማየት መስማት ምን አንገሽግሾን ያለን ሰው ራሱ በቃ እንዴት እንዳንገሸገሸው። ግን እኔ አሁን እውነቴን ነው የምነግርህ፣ አይደለ አንድ ፕሮግራም እንደሚሰራ ሰው ሳይሆን የምር እንደሚጸልይ ሰው መናገር የምፈልገው ያው ሁልጊዜ ጸሎታችሁን አታቋርጡ ነው የሚለው እግዚአብሔር። እግዚአብሔር እውነት ኢትዮጵያን ያስባት። በእውነት በዚህ ፕሮግራም ላይ በሚያይ ሰው ጠቅላላ ወደ መንግስትም ወደ ተለያየ አካልም አይጩህ በቃ ለእግዚአብሔር ግን ድምፁን ያሰማ። ለእግዚአብሔር ገባ አንድ ቀን እንደ 1000 ዓመት ነው። በቃ እሱ ብሎ ብዙ ታሪክ መቀየር ይችላል በዚች ቅጽበት። በቃ ጸሎታችንን አንድ ላይ እናሰማ። በቃ እልሁ፣ ቂም በቀሉ፣ ምኑ፣ መራኮቱ የትም አያደርሰንም። በቃ ወይኔ መለወጥ አለብን። በቃ መለወጥ አለብን። ጨረስኩ። እውነት ነው እንግዲህ አስቱ፣ ጥሩ ጊዜ ነበረን። በሚቀጥለው ደግሞ በሌላ ሀሳቦች በሌላ ጉዳዮች እንመለሳለን። መልካም ጊዜ። መልካም ጊዜ።